እያለ ይቀጥላል ማለት ነው። ምናልባት እዚህ መዝሙሮች ላይ ግር የሚለው ሰላምታ ግጥም ነው የሚባለው። ግጥሙ ራሱ የዚህ ግጥም ባህሪ ቤት መብታት ብቻ ሳይሆን እንደ ሌሎች ግጥሞች ቤት መምታቱ ነው አለ። ዋናው ሚስጥር ነው ይሄ የሚተነትነው ስለ ጌታ መወለድ፣ ስለ ዳግም ምጽአት፣ ስለ አባታችን ነው ጸሎት። በዋናነት ቤት የማይመቱ ግጥሞች ሊኖሩ ይችላሉ። እሱ ላይ ትኩረት ሳይሆን የግጥሙን አካሄድ እያያቸው ዜማው ሳይዛነፍ እንደዛ መሄድ ያስፈልጋልና እሱ ማስተዋል ያስፈልጋል። አጥንታችን ትቢያ የሆነው አፈር ጅብ የበላው የተበተነው ከዱር የራስ ጠጉር የእግር ጥፍራችን ሳይቀር ተሳስቶ ሳይዞር በየራሱ ይሰበሰባል ሁሉም ይመታል። የአዋጅ ነጋሪት ዳግም ነፍስ የሌለው በድን ይሆናል ፍጹም በሦስተኛው ነጋሪ ሲመታ ይነሳሉ። መልካም የሰሩ በእልልታ የብርሃን አስቅ የብርሃን ቀሚስ ለብሰው እንደ ፀሐይ እንደ ጨረቃ ደምቀው እግዚአብሔርን ፈጣሪያቸውን መስለው ይሰሙና በቀኙ ቆመው ፍርዱን ከማያልፈው ተላ ደስታ በቀር ጠግቦ ቁንጣን ስሳ
ቅዱስ አለቃቸውን መስለው ይሰሙና በግራ በኩል ቆመው በመንቀጥቀጥ የሚፈርደውን ሰምተው ከልቅሶና ጥርስ ማፋጨት በቀር ተድላ ደስታ የሌለባትን ሀገር ይወርሳሉ። ክፉ የሰሩ በምድር እንዲህ አርገው መጻሕፍት ሁሉ እንዳሉ በየሥራው ይከፈለዋል ለሁሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ እስከ ዘላለም ድረስ